ይሄ አንተ መኪና ነው። ባትሪ ባለፈው ስላለቀ ነው እስካሁን ድረስ የቆየው ማለት ነው። አካል ጉዳተኛ ተብላ ተሰራ የተገዛችሁም ከዚህ ሆነ። አሁን ስንት ሰው ይዛል? ሁለት ሰው ይዝልሃል። ልጆች ነው እንጂ አዋቂ አይጨምር። ልጆች ይዝልሃል እኮ። በዚህ ትሰራ ነበር ጧፉን እንትን ይገር ነሻማ። በዚህ አው ከኋላ እየጨመርኩ እሄዳለሁ። ወር ባልጠብቅ እሄዳለሁ። በጣም ደስ ይላል። እኔ እንደዚህ መሆኑን አልጠበቅኩ ነበር። እቺ ትንሽ ያ ነበር የመሰለችኝ እና በጣም ደስ ይላል። በዚህ ነው ጧፍና ሻማ እየሰራ ልጆችን እያስተዳደርካለ። በዚች ከኋላ ልጆችን ጭናለሁ። ጧት ልጆችን ትምህርት ቤት አድርሽ፣ ማታ ተመልሽ ልጃቸው እመጣለሁ። ወርባን ላይ ሲሆን እጀ ጧፍና ሻማን እሸጣለሁ። የምኖረውም ቤት ተከራይቼ ነው። እዛ በቤት ኪራይ በቃ ወር ጠብቄ፣ ቤት ኪራይ በአሁኑ ሰዓት ደግሞ ውድ ነው። ይህንን ለማድረግ በቃ የሰው እጅ ካማ ብዬ ወር ጠብቄ ይችን ነው። አይ ጥሩ ነው። ስለዚህ አሁን ያው ባትሪ ነበር ባለፈው እንደነገርከን፣ ባትሪ አልቆብኛል። አንዱ ባትሪ የሚሸጠው 17500 ብለን ነበር። ከዛ በኋላ ደግሞ ድጋሚ ባትሪ ዋጋ ስንጠይቅ ወደ 20 ሺህ ብር ብለዋል። አዎ። ስለዚህ አሁን ይህንን ሰዎች በተሰባሰበለ ገንዘብ ባትሪውን አሁን ልንገዛ ነው ማለት ነው። እንደምታዩት እዚህ ጋር ለመላኩ ለወንድማችን ባለፈው ጊዜ መኪና አለችኝ ግን ባትሪ ስላለቀችብኝ ባትሪዋ ግዙልኝ ብሎ ጠይቆን በነበረው መሰረት ያው ይሄ አሮጌው ባትሪ ነው። አዲሱን ባትሪ አሁን በአዲስ ባትሪ እየተቀየረ ነው ያለው እና ከዛ በኋላ ደግሞ ያለውን ነገር እናያለን። መኪናዎች ነች። ያው በዚች እየተንቀሳቀሰ ነበር ጧፍና ሻማ እየሸጠ ስራውን የሚሰራው። እንግዲህ እቺ ባትሪ ነበረች ያለቀችበት 17500 ብር ተብለን የነበረ ቢሆንም አሁን ላይ ባለው የዋጋ ግሽበት ምክንያት ወደ 20 ሺህ ብር አካባቢ ነው ይህንን ባትሪ የገዛ ነው። ከባላደራው ቤተሰቦች በተሰበሰበ 16500 ብር እንዲሁም ደግሞ ከእሱ ከመላኩ ጓደኞች 3500 ብር ተጨምሮ 20 ሺህ ብር እንግዲህ ይህንን ባትሪ ገዝተናል። አሁን ሊገጠም ነው ያለው። አዲስ ባትሪ እየተከፈተ ነው ያለው። እንግዲህ አዲሱ ባትሪ እየተገጠመ ነው ያለው። ይቺ ትነቃነቃለች። እንግዲህ እንደምታዩት ባትሪው ተገጥሞ አልቋል። አሁን ላይ የሚቀረው ባትሪው ቻርጅ አድርጎ መንቀሳቀስ ብቻ ነው። ሁሉ ነገር ሬዲ ሆኗል። ውስጥ ያለው ገጽታ የሚመስለው እስቲ አሁን ደግሞ መላኩ ሲያሽከራክር እንዴት እንደሆነ አብረን እንመልከት።
የነበረው ይሄ ሞተሩ ባትሪው ነበር። ባትሪው በቃ በዚህ ተንቀሳቀሽ ነበር ነው ባለው። በባላደረው አማካኝነት አሁን ያሰውኩት ነገር ሁሉ ተሳክቶልኛል። ስላደረጋችሁ ሁሉ ከልብ እግዚአብሔር ይስጥልኝ። እድሜና ጤና ይስጥልኝ እላለሁ። ባላደራውንም ከክፉ ነገር ሁሉ ይጠብቅልን። እንቅፋት ሳይመታቸው ሰው ጋር ሆኖ ያግባልን። እኔ ሌላ ምንም ነገር የለኝም። በጣም ለመናገር ሁሉ ቃላት ያጥረኛል። ብሶኝ ሁሉ ነበረ ማለት ከቤት ሁሉ ተቀምጬ እየዋልኩ ነበረ። አሁን በአሁን ሰዓት ላይ በጣም ቸግሮኝ ነበረ። ይሄ ነው ምንም በቃ ችግር ያው ተቀረፈልኝ ማለት አይደለም። ይሄ ባትሪ ተገዛ ማለት ያው በዚህ ተንቀሳቀሽ ነው። ያው ማብራት ካለለም ያው ሊቆም ይችላል። ማብራት ሲኖር ነው ማብራት ያው ቻርጀር አድርጌ ያው ያለሁበት ቤት ደግሞ በኪራይ ነው ተከራይቼ ነው የምኖረው። አሁን በዚያ ኪራይ ላይ ደግሞ አሁን አከራይ ቤኪራይ ይጨምራለሁ እያለ ነው። ገና ሞተር ወጣ ብሎ ሲሰጥ በጣም እንትን አለ። ትናንትና ጀምሮ የሁሉ ሲሆን እኔ ምንም እግዚአብሔር እንግዲህ እስካሁን የሚያኖረኝ እግዚአብሔር ነው። አሁን ደግሞ የሚያኖረኝ እግዚአብሔር ነው ብዬ በሙሉ ተስፋ እየኖርኩ ነው። ለልጆችም የሶስት ልጆች አባት ነኝ። ባለቤቴም አሁን ደግሞ አራስ ነች። እግዚአብሔር በቃ ምንም ነገር በተለይ ባላደራው እኔ ይሳካልኛል ብዬም ተስፋም አልነበረኝ። ያው ሚዲያ ላይ ያዩ ጓደኞች ሲነግሩኝ እንደዚህ ነው ሲሉኝ አዛደው ነው ሳናግረው ፈቃደኛ ሆኖ መጥቶ አድርጎልኛል። እግዚአብሔር ይስጥልኝ፣ እድሜና ጤና ይስጥልኝ ነው የምለው። ሌላ ከዚህ ውጭ ሌላ ምለውም ነገር የለም። በሰማይቱ ራሱ ይጠብቅልኝ ስላደረጋችሁልኝ ሁሉ። ያው በእሱ አማካኝነት ተሰብስቦ የተደረገልኝ ባትሪ የተገዛልኝ 16500 በጓደኞቼ ጋር ደግሞ 3500 20 ሺህ ብር ነው ባትሪ የተገዛ። ይህ ሁሉ ስላደረጋችሁ ሊሆን እግዚአብሔር ይስጥልኝ፣ እድሜና ጤናውን ይስጥልኝ፣ ከክፉ ነገር ይጠብቅልኝ ነው ምለ። በዚያው መናገር ፈልገው ደግሞ ቢኖረ ነገር መምህር ዘላለም ወንድ ይባላሉ። ኢንተርኔት ላይ ሁሌ ይገኛሉ። እሳቸው ናቸው ችን መጠራው ጥተው 70 ምናምን ሺህ ብር አውጡት 73 ብር ላይ ነው 70 ሳንቲም ላይ አውጥተው የገዙልኝ ይችን ሞተር ነው። እና እሳቸውንም በዚያው እንዳጋጣሚ እግዚአብሔር ይስጥልኝ፣ እሳቸውንም በዚያው እንድታመሰግኑልኝ ነው የምለው። እድሜና ጤና እንዲሰጥልኝ በዚያው ነው የምለው። ሌላ የምለውም ነገር የለኝም። እና ያለው ነገር ይህ ነው። እግዚአብሔር ይስጥልኝ፣ እድሜና ጤና ይስጥልኝ ነው የምለው። ሌላ ያለው ጨርሻለሁ። እኔም በጣም አመሰግናለሁ መላኩ። ከዚህም ደግሞ ባለፈ በዚች ሞተር ሳይክል ተንቀሳቅሰ በደንብ ስራውን ሰርተ ተለውጠ ደግሞ አንተም ሌሎችን ለመርዳት እግዚአብሔር ያብቃሽ። በጣም አመሰግናለሁኝ። መልካም ቀን።